السلام عليكم ورحمة الله وبركاته. የፋፍነት መሳሉ አላሁ ሰላም ሊለ አላሁ ሰላም መለ ሀደም በልቀበቂ ፋፍዋ ጅንቢ ሜለ ባብሌለ ያሼ ብላን የገግቡን ይድቤለ ወቅሽ ገባርዋ ወሲ ታሪክ ኤተክ በደለ በማንትን ኢለትሪ ዮኔን ሙለቁብለ በማንትን ኢለትሪ ዮኔን ሙለቁብለ የመሳሎይ ታሪክ ይስነክ ላይነሊን ዘይ ያጀጃን ወጅነተይ የግዴ ብለከ አሊፍ ለበላን ለጀምረይ ለወዲ ይለጽፍ በላን ወክሽ ጋለይ ሻሞ የውል ሰወይ ያቱዋረን ሰበለይ ሻሞ የውል ሰወይ ያቱዋረን ሰበለይ ስንቴን ጅምላሶት ለመሊክ ለላቶ በሙጎ ባቆቶ ቡቆቲ ገርናቶ ላንሳ ወለቃላ መይታ ሰቻቶ ቢላነይ ስንፌ ከጃደኛ ይቂናቶ ተመኛን ኡራገይ አትማረዳን ቂቶ ለባድ ኦንኔታን የባድነት ኤራቶ ለባድ ኦንኔታን የባድነት ኤራቶ የሌ ቀቢ አፈር የስጬኔ ቢሸኜ ያመኛትን ጉርዳ የሌ ቀቢ አፈር የስልጤተይ አደ ባቦት እንደት ከዳቤ ቲቀደ ለኢትዮጵያ ሀድነት ቲጋገዳን ጉደ ፋፍነት የሰርን ከሞቃን ያልበረደ ፋፍነት የሰርን ከሞቃን ያልበረደ ስልጤ ስለቂ የሻምልቴ ቡቆ የመስለጤ ንበሪ የፋፍን ሽርቆ በደል የረከቡ አላበላን ቆንቆ ኤበለት ለይተሰ ትጃጃን በቆንቆ ፊዳሻን ኡምረከ በዛሂር በሞቆ ፊዳሻን ንብረከ በዛሂር በሞቆ አደም ሆናኔ ለሰብነት ያንደረ ደግ ከቆመራኔ ኡመት ያቆመረ ለነቀቢ ቀስድ ግዴ ከሼመረ የገውነት ቁደ በጥሽት የንደረ ደረሱ ማይሻሞ የኦለባን ሙረ ደረሱ ማይሻሞ የኦለባን ሙረ ያውን ሰቦይ ፊሾ ለአድኖቲ አግሬን የፋፋይ ብለካ ፋፍን ይውድል ላትነት ይትከላን ስንፈሴ ነፋል ታድባ በሎት ደሚነ ተላሎት ጉርነ እኛ ተጀምርንም አልፋ በሎት በሰባን ጀመረን አየር አቢጎ ቢላይ አዋልከ ጀነተይ መኛነ የስንቴን ኡመታ በከስ ባቅረኛን የስንቴን ኡመታ በከስ ባቅረኛን ኢልምኑር ባው ኢልምኑር ባውኖት ከበጭል መላዮቂ ባሽርጋር ቅባጫ በቻሎት ላይ ቶቂ ያይራሙትነ ቀበቄኔ የወሬ ላይ ቶቂ አትፌኛን መድረሳ ተቡርዳ ላይ ልቂ ገዘበይ ከፍሉይም ወቅሽ ገያ ሞቂ ገዘበይ ከፍሉይም ወቅሽ ገያ ሞቂ አቤ ሻሞ ለከስብ ለአመል ሴነፋን ኡስታዝ አብዱልፈታ ሁለም ግን ይውዳን በጋር አመል ባለ በጋሬ ለአምል ባለ ለምን ቦሎች ሄዴን በጋርም ቦሎች ወለ በጋር አመል ቤለ በጋሬ ለአምል ቤለ ለምን አልፋት ሄዴን በጋርም አልፋት ያለ በበሎት በከስታ ቆመራን በፈዬ ልባረት ሰበካት ማረዳን ጌዘካ እየክፈሊ ለባዲኖድን ጌዘካ እየክፈሊ ለባዲኖድን ለኢስላም መሊክ መካ ዘይናር ከኮ ለኢትዮጵያ ሀድ ለኢትዮጵያ ወገሬት አግሬ ዮን ከኒኮ ለአደሜ ሁርምዝ አቂሎ ዮን ከኮ ቺፎክ ለየጌጃን ይህም ሻይደውኮ መጪንት ለይረሳይ ከተልኮ ኤወርኮ ለጌነታ ዥሞ ለአላ እግነት ዋርኮ ጎሽቴ ደቂበል ተደሌ ጦቀስኮ ለሻምልቴ ጅነት አተነንቴ ያምኮ ለሻምልቴ ጅነት አተነንቴ ያምኮ ሱሚላ ከቢሪ አብዋተሪ
ያሾክርናን ቢደብር ፈያናል ግን ወክት የለን አለው። እንደዚህ አይነት የእምነት አባቶች መሪዎች ባሉበት በአገሪቱ ትልልቅ ቦታ የደረሱ እነ ፕሮፌሰርን የመሰሉ ሰዎች ባሉበት መናገር በጣም ከባድ ነው። ቢሆንም እኔ አንቺን ነገር ለመናገር ፈልጋለሁ። ቀደም እንደውም ቅር ብሎኛል የሀጂ ሻሚል ቤተሰቦች ሲባል እኔ ስላልተጠራው ቅር አለኝ። ምክንያቱም ይሄ ልጅ ከሀጂ ሻሚል ሁሌ ካጠገቡ ስለማይጠፋ ከሌላ የተወለደ ልጅ ነው እንዲህ ሁሉ ተብያለሁ። ለዚህ ነው እና እኔ ኢቨንቶችን ራሳቸው የምናገረው ከቅድሙ ስብስብ ነው መነሻዬ። በዛ የፖለቲካ ወቅት አጅ ሻሚል እኔ አንተ ብዬ ነው ጠራው። እንደ ጓደኛዬም እንደ አባቴም አየው ስለነበረ ቅድም ካያችኋቸው ውስጥ ብዙዎቹ የሉም እዚህ። ፖለቲካውን ፈርተው የቀሩ ግን በሱ ዙሪያ የነበሩ ቤተሰቦቹም ጭምር ለስልጤ ታግለዋል። ሀጅ ሻሚል ብቻ ሳይሆን ቤተሰቦቻቸውም ጭምር። ለዚህ ማሳያው ምናልባትም ፖለቲካው የሚያሳስር የሚያስገድል ቢሆን ኖሮ የሀጅ ሻሚል ዘርን ዛሬ አናገኝም ነበር። እኔ ሀጅ ሻሚል በዘመኑ ፈጥኖ የተፈጠረ ሰው ነው። ራዕዩ የሚያስባቸው ሀሳቦች ለድሃ አዛኝነቱን በደንብ አውቃለሁ። ለተቸገረ ሲሰጥ ሀጅ ሻሚል ፊቱ ይበራል። ለተቸገረ ሲሰጥ ለስልጤ ህዝብ ማንነት ትግል ቤቱን የበተነ ቤቱን የሸጠ ትልቅ ችግር የደረሰበት ሰው ነው ሀጅ ሻሚል። ሀጅ ሻሚል አላህ የጀነት ያደርገው። አንድ ሁለት ሀሳቦችን ብቻ ከቀረበው ወይም ከተሰጠው እድል አንጻር ታስታውሱ ከሆነ ከሐምሌ 24 እስከ 29 በስልጤ የማንነት ጉዳይ ላይ ቡታጀራ ላይ ኮንፈረንስ ተደርጎ ነበር። ያ ኮንፈረንስ ውሳኔው ስልጤ ቤተ ጉራጌ ነው የሚል ውሳኔ ነበር የተወሰነው። በዚህ ውሳኔ ላይ ሀጅ ሻሚል የተናገረውን ነው ኮት አድርጌ የምናገር የምፈልገው። አሳጠረኝ በወቅቱ ያው የቡታጀራ ኮንፈረንስ በምን ሂደት ውስጥ እንደተከናወነ ብዙዎቻችሁ ታውቃላችሁ። ምን ያህል የፖለቲካ ስራው አሻጥር እንደነበረው ጭምር ማለት ነው። እና በወቅቱ ውሳኔው ሲሰጥ 186 ሰዎች ድምፅ ተአቅቦ 680 ወይ እስከ 700 የሚሆኑ ደግሞ ተመርጠው የመጡ ካድሬዎች ደግሞ ያው በወቅቱ የሚወሰነውን ወሰኑ። 186 ሰዎች ግን አብስቴን ወይም ድምፅ ተአቅቦ ነበሩ። ከዛ በኋላ አስተያየት ስጡ ተብሎ ሲሰጥ የተናገረውን ነገር ነው ሁሉ የማረሰው ሀጅ ሻሚል። በወቅቱ ምንድን ነው ያለው? በዛ ነው በጣም ጉምቱ የሆኑ የደቡብ ክልል ባለስልጣናትም ጭምር በነበሩበት ነው ድፍረቱንም ጭምር የሚያሳይ ነበር። እና አንድ ታሪክ ልንገራችሁ አለ ሀጅ ሻሚል አላህ ይራሙ። በድሮ ጊዜ የተባበሩ መንግስታት ድርጅት ከመቋቋሙ በፊት የነበረው ሊግ ኦፍ ኔሽን መሰለኝ ያው እና አምባሳደር ስላሉ እነሱ ገቁታ ደብደም ሊግ ኦፍ ኔሽን በነበረበት ጊዜ ፓኪስታን እና ህንድ አንድ ሀገር ነበሩ አለ ሀጅ ሻሚል። ያኔ አንድ ሀገር በነበሩበት ጊዜ ግን አንድ አሊ ጃና የሚባል ሰው ግን ህንድና ፓኪስታን አብረው መኖር አይችሉም የተለያዩ ሀገር መሆን አለባቸው ብሎ በዛ ሎት ለነበረው ለሊግ ኦፍ ኔሽን ጥያቄ አቀረበ አለ ሀጅ ሻሚል። ጥያቄው ምንድነው? ህንድ የተለያየ አይነት እምነት ተከታዮች ናቸው። ፓጋኖች አሉ፣ በከብት የሚያምሉ አሉ፣ ሌሎችም እምነት አላቸው። ፓኪስታኖች ደግሞ ሙሉ በሙሉ ሙስሊም ስለሆንን እኛ ከህንድ ጋር አብረን መኖር አንችልም። ምክንያቱም እኛ ባህላችን ደርሶ ላሞች ስናርድ እነሱ ደግሞ አምላካችንን አረዳችሁብን ይሉ ነበረ። ስለዚህ ሀጅ ሻሚል ዛሬ ስልጣን ኖሯችሁ ዙሪያውን በጠመንጃ ከባችሁ ስልጤ ሌላ ነው ብትሉ ሆድ ውስጥ ላለ ህፃን ስልጤነትን አሳውቀናልና ሲወለድ እኔ ስልጤ ነኝ ብሎ ይጠይቃቸዋል አላቸው። የሀጅ ሻሚል ራዕይ ከባድ መሆኑን የምናውቀው እሱ ያለው ነገር የሆነው በኋላ ስልጤ ምን እንደሆነ ማንነቱን ማሳወቅ ቻለ ማለት ነው።
ከሰጠኝ ደቂቃ አንጻር ይበቃኛል። አመሰግናለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። እንግዲህ እዚች ቤት ያለ ነው ባጭሩ ኢትዮጵያ መሪዎች ማለት ነው ሙስሊሙ ክርስቲያኑ ሆናችሁ ድሮም ሲተባበሩን የነበራችሁ ፕሮፌሰሮች ኡስታዞች ሁላችሁም ዛሬ በእናንተ ፊት የጋደኛዬን ታሪክ ለመናገር የተነሳነለት ስራ ቀንና ማታ ሳንተኛ በግር የሄድነ መኪና በማይገባበት እየወጣን ዛሬ ለናንተ ለትውልድ ለልጆቻችን ስላደረስነው እንደገና ለሙስሊም መሪዎች አሉ የምትባሉ ፊት ለፊት ያያችኋለሁ። ለናንተ በማድረሳችን ትልቅ ሆነ ደስታ ይሰማኛል። አልሐምዱሊላህ። እኔ አንድ ነጥብ ብቻ ነው መናገር የሚፈልገው። ምክንያቱም ሀጂ ሻሚል ልጆቻችን እና አምባሳደር ድዋን ሌሎቹ እንዳሉት አብረን ነበር በዛን ጊዜ ስንወጣ ስንወርድ። ሀጂ ሻሚል አንድ ግለሰብ ሳይሆን ተቋም ነው። ሀጂ ሻሚል ተቋም ነው። በሁሉም በሱ ውስጥ በደንብ ካጠና ነው ታሪኩን ከተከታተልነ የዛሬው ያለው ችግር መፍትሄው ያሱን ታሪክና የሱን አሪያ መከተል ነው ብዬ አምናለሁ። ለምሳሌ የሱንም ጊዜ አይቻለሁ። ከሱ ቢያንስ 25 አመት ትምህርት እየተማርኩ ሳውዲ አረቢያ ሆኜ እየተከታተልኩ ነበር። ስለምን ስለኛ ጉዳይ ስለ ስልጤ ብቻ አይደለም። ለስልጤ በመጀመሪያ ደረጃ እንግዲህ ሐዲሱም እንደሚለው ቁርአኑም እንደሚያዘው ወአንዝር አሺረተከ ለአቅራቢን ነው፣ ለወገኖች ድረስ ነው። በዛ ተንተርሶ በመጀመሪያ ደረጃ ለስልጤ ትግል ያረገ ነበር። አልሐምዱሊላህ ተሳክቷል። ለዚህ በቅቷል። መሐላችን ሆኖ ቢያይ እንዴት ደስ ይለኝ ነበር። ሁለተኛ ለሙስሊም ነው ትግል አረገው። ለሙስሊም እንዴት ሐላ ቀርተናል። ፕሮፌሰር ያው አያቁንም በዛን ጊዜ እናገር ፕሮፌሰር ላፒሶ ዲሌቦ በጀግንነት እየተናገሩ ሰሜኑ ለምቶ ደቡቡን ያገለል አይሆንም የደቡቡን ታሪክ መደገም አለበት እያሉ ነበር ብዙ ጊዜ። እሱ መስራቻው አሪያ ነበር። አንድ ሰው ግማሽ አካል ከሆነ ዋጋ የለው። በዛ አንፃር እሱ እስልምናው ትልቅ ቦታ ያልተዘከረለት ያልተነገረለት ማለት ሀጂ ሻሚል ሰቦ ነው። አወልያን የጥቂት ሰዎች በሆኑበት አውጥቶ ለመላው ሙስሊም እንዲደርስ ያደረገ የመላው ሙስሊም ልጆች እንዲማሩ አሁን ምን ሚመሩ የነበሩ አሊፍ ባሃሁ እንዲሉበት ያደረገ እሱ ነው። በቅርበት ስለማቅ ነው። ሶስተኛው ለዛም ብቻ አይደለም፣ ለእስልምና ብቻ አይደለም፣ ለኢትዮጵያ ብዙ ልጆችን ክርስቲያኖችን አምጥቶ አስተምሮ ፕሮፌሰር ዶክተር ያደረገ ሀጂ ሻሚል ነው። ስለዚህ በዛን ጊዜ ሀጂ ሻሚልና ሀጂ ሳሚ ተባብሮ ስለ እስልምና ስለ አገር ሲሰሩ እኛም በዛ ቀርጸን ተከትለን የነሱን አሪያ መከተል አለብን ያለው አሁን ያለው ሙስሊሞች ራሱ። ስለዚህ አንድነታችን አጠናክረን ይሄን ነገር ወደፊት እንድናረግና ዲናችን አንድ ሰው ባህሉ ኋላ ከቀረ ስም ብቻ ዋጋ የለው። ባህላችንም ይዘን ኢትዮጵያን እጅ ለእጅ ተያይዘን ወደ ከፍታ እንድናደርግ ሁላችንም ባላሱም ጥሪ ያቀርባለሁ። ምን ብለዋል መጨረሻ ላይ ሀጂ ሻሚል ያሉት? ተላሎት ዱርን ሀዲነት ደዊን መበታተን በሽታ ነው አንድነት መድኃኒት ነው ብለዋል ሀጂ ሻሚል። ምን ያሳያል? ምን አይነት ለሀገርም ለልማቱም
እና ፈላጊ መሆኑን ማለት ነው። በመጨረሻም የኔም ከሱ ተመሳሳይ ነች። አብረን ስለምንዊ አብረን ስለምንሄድ አብረን ስንማከር ምንድነው ስልጤ ከባህሉ አብሮ ማደግ አለበት፣ የስልጤ አንድነት መምጣት አለበት ብሎም የሙስሊሙ ብሏል። እኔም በመጨረሻ ላይ የሆነ ቀን ሲናገር የተናገርኳት ያው የዛ ትርጉም ምሰጥን ሀድ በስልጥኛ ነው። ሀደ በሆኒ ሀደ ሚሎኒ ቀለም ቢሆኒ ሀደ ቢሆኒ ሀደ ሚሎኒ ቀለም ቢሆኒ ሀደ በሎኒ በላም ቢሆኒ ሀደ ሚላኒ ስለዚህ አደራ ሚለው ሁላችንም አንድ ሆነን ሙስሊሙ አንድ ሆነን አንድ ቃል ተነጋግረን ክርስቲያኑም ተባብረን ተከባብረን ተቻችለን ሰው ተከባብረን አንድ ሆነን ወደፊት እንድናደርግ ባላህ ስም እጠብቃለሁ። አህለን ወሰህለን ብያለሁ። የመጅልሱ እንትኖች ሰላም አለይኩም ወራህመቱላሂ ወበረካቱሁ። ልጆቼ ሚኒስትሮቹም እንደዛው አህለን ወሰህለን ብያለሁ። ሰላም አለይኩም አውፉል ወአለይኩም ሰላም ወራህመቱላሂ ወበረካቱሁ። ያሾክርናል ሀጂንም ያው እንግዲህ ላስጠነቀቅ ደገፋውባቸው ማለት ነው። ቀደም ያሉት ነበር ተደበሎት ደዊን ተላሎት ድርን እኛተል ጀምርንም አሊፍ ባበሎታ የሰባር ጀመራን አየር አብይዞታ ብሎ ነበር። ይዛን ጊዜ ትልቅ አባባል ነበር። ሰላም አለይኩም ወራህመቱላሂ ወበረካቱ። የጸጉር ቤቷን ማስተዋሻ ከመናገሬ በፊት ወደዛ ያችን እንደ ታሪክ ለወንድሞቼ ያወራት ከዛ በፊት ሀጂ ሻሚል እኔ 4 ኪሎ ነው ያደኩት። የአንደኛ ደረጃ ተማሪ ሆኜ የኛ በዓላት ማለትም ኢደል ፍጥርና ኢደል አዳ በዓል ሲሆን ጎናችን ላሉ የክርስቲያን ወንድሞቻችን ወይም ቤቶቻችን ደብተራችን ሰጥተን በዓላችን ብቻችን ነበር ቤታችን የምናከብረው። አስታውሳለሁ በ1964 አካባቢ ሀጂ ሻሚል ለመጀመሪያ ጊዜ የተከበሩ አባብያ አባ ጆብር አዲስ አበባ ዩኒቨርሲቲ የሕግ ተማሪ ነበሩ። እሳቸውን አስተባብረው ሲኒማ ራስ ሪስፖንሰር ሆኖ ዝግጅቱ በሙሉ ሰገነት ብስኩት ቤት የሚል ነበራቸው። እሳቸው ከፊት ሆነው ዋዜማው ብሔራዊ በዓል አይደለም ዋዜማውን ወጣቶችን አስተባብረው እንድናከብር ለመጀመሪያ ጊዜ ያደርገዋል። ሀጂ ሻሚልን ያየኋቸው ተማሪ ነኝ ለመጀመሪያ ጊዜ እዛች መድረክ ላይ ነው። ከዛ ውስጤ ላይ ነበሩ ማለት ነው። ኋላ ተኖረና የአዲስ አበባ ወጣቶች ሙስሊም ማህበር የሚል አንዋር መስጊድ ግቢ ላይ ከኔ ሲኒየር የሆኑ ልጆች ነበሩ አቋቁመን ነበረ። ጀነተል ፈርዶስ አላህ ይወፍቃቸው ሀጂ አብደርህማን ሸሪፍ የአንዋር መስጊድ አስተዳዳሪ አመቻችተውልን የአዲስ አበባ ወጣት ሙስሊሞች ማህበር የሚል ነበረ። በዛ ማህበር ተንተርሶ ሀጂ ሻሚል ሁሉንም አላህ ይርሐማቸው እና ጅማ መሳኔ ሌሎችንም የዲን እንትኖች አስተባብረው ለመጀመሪያ ጊዜ ሀጂ ሻሚል ነው ታሪኩ አልተወራለት። በእርግጠኝነት ይሄ የተሰነደው መጽሐፍ በባህር ላይ ጭልፋ በጭልፋ የመጨለፈ ህል ይሆናል እንጂ የሀጂ ሻሚል አጠቃላይ የህይወት ታሪክ ሰንዶ ወንድሜ አብዱልፈታ አዘጋጅቷል ማለት እጠራጠራለሁ። በእኔ በኩል ኢንሻአላህ ቀሪው ደግሞ ይሞላል እና ያንን በ1964-65 መሰለኝ ታላቅ እስላማዊ ሰልፍ ሰላማዊ የእስላሞች ሰላማዊ ሰልፍ አስተባብሯል ሀጂ ሻሚል። ከዚያ አጋጣሚ ሆኖ እኔ አውቀዋለሁ እሱ አያውቀኝም፣ እኔ ወጣት ነኝ። የጸጉሯ ቤት ጊዜ መኮንን ያው የድሮ ስያሜው ባፈ ያለ መርካቶ አዲስ ከተማ ትምህርት ቤት ድሮ ለመኮንን ትምህርት ቤት ይባል ነበር። እዛ ነኝ ያኔ 9ኛ ክፍል ነኝ መሰለኝ። ሲኒማ ራስ አንድ ጸጉር ቤት ነበረች።
ጸጉር የሚያስተካክሉት አራት ናቸው፣ ሶስት ወንድሞች ነበሩ። ሁሉም ስልጤ ናቸው። በኋላ ስልጥኛ ስለሚናገሩ ተማሪ ሆኜ እዛ ብቻ ነው የምስተካከለው። ይቅርታ፣ ዘረኝነት የለብኝም። እና ሀጂ ሻሚል መጥተው ጎኔ ቁጭ አሉ። እሳቸው አያውቁኝ። ጸጉሬን ተስተካክዬ ስጨርስ ካለችኝ የተማሪነት ፖኬት መኒ የእሳቸውን ፍያ ብሩን መጠረስቸዋለሁ፣ ከፈልኩት የእሳቸውንም ጭምር ብዬ ሰጠሁት። ሰጥቼ ወጣሁ። ተከፍሎላታል ይላቸዋል ጸጉር አስተካካዩ። ማን ከፈለች? እዚህ ጋር የነበረች ጥሩታል። አሩ ስዳሞ ተራ አካባቢ ነው። ተመልሼ መጣሁ። ምን ነው ስና አሉና እሳቸው እየተስተካከሉ ሲናገሩ ያው ያወቃቸው ያውቃል። እንደ እንትን ነበር እያሉ ነበር እንትን የሚሉት። እጄን እንዲህ እየዳበሱኝ ማን ነው ስና አሉ። ነገርኳቸው። ያን ብሔር የሚባል የለም ዘርህ አሉ። ስልጤ አልኳቸው። አሀ እሻን ላይ ሸመጣ እሷን ከየት አመጣሃት አሉ። አይባልምና ብዙ ሰው አይልምና እሺ ከስልጤ የትኛው አካባቢ ነው? እንደዚህ የእኛዋ ድሮ ወረዳ ነች፣ በኃይለ ሥላሴም ጊዜ ሙሉ ወረዳ ነች። ስልጠዋል ምን አሉኝ? ሁለት ነገር አሉ። አቱም የጉብቱን ኩማረመት አሉኝ። ምን ማለት ነው? በስልጥኛ በአማርኛ እናንተ የመሀል ምላስ ናችሁ አሉ። ከወዲያ በኩል ከወዲህ በኩል ሀዲያ ላይ ያሉት ከላይ በኩል ከጉራጌ የሚዋሰነው ከታች በኩል ከኦሮሞ የሚዋሰነው ይሄ ሁሉ ከባችሁ እናንተ የመሀል ምላስ ናችሁ። አሁን ሁለት ነገር እነግርሃለሁ፣ ብሩን ተቀበል አለ። ዳዋታ መጠቅለኛን እለውት ቄበል ማለት ምርቃቶ ይበልጥብኛል፣ ይመርቁኝ፣ ብሩን አልፈልግም አልኳቸው። ልክ ነህ፣ ምርቃቱ ደርሰዋል። ነገር ግን ልትማርበት ፈልጋለሁ። የኛ ሰው ያለበት ችግር ነው። ስትወጣ ከቤት ለሻሚል ለጸጉሩ እከፍላለሁ ብለህ አልወጣህም። ፕሮግራም ሰው መሆን አለብህ፣ ከአሁኑ መማር አለብህ። ብሩን ውሰደው፣ ምርቃቱ ደርሰዋል። አንድ ይሄ ነው አለ። ሁለተኛ ታዳጊ ነህ፣ ውስጥህ ላይ እንድታስቀምጥ የምፈልገው የመሀል ምላስ ናችሁ ያልኩበት አለ ምክንያት አይደለም። በአጼዎቹ ዘመን ሆን ብሎ የስልጤ ሰው ብልህ ቆራጥ አርበኛ መሆኑን ስለሚያውቁ በታት ነውታል። ግማሹን ከጨቡና ጉራጌ አውራጃ፣ ግማሹን ከሀይቆችና በታጀራ አውራጃ፣ ግማሹን ከከንባታና ዲ አውራጃ። ልክ ነኝ ፕሮፌሰር አይደለ? እና በእነዚህ ከፋፍለውታል። አንድ ከሆነ ስለሚጠራጠሩት ነገር ግን እኔ ባልደርስበት አንተ ደርስበታለህ። ስልጢ ቢቻል ያኔ ጠቅላይ ግዛት ይባላል። አሁን ክልል የሚባለው በማል ክፍለ ሀገር ተብሎ ነበረ። ቢቻል በጠቅላይ ግዛት፣ ባይቻል በአውራጃ ደረጃ ስልጥኛ ተናጋሪዎች የራሳቸውን በራሳቸው የሚያስተዳድሩበት ወደፊት አንድ የአስተዳደር ማዕከል ይፈጠራል አሉ። አላነሰም ጭብጨባ። የመጨረሻ ሌላው በሙሉ ሁሉም የሚያውቀው ስለሆነ ሌላውን አልልም። አንድ ማሳረጊያዬ የተባሉትን ነገሮችን በሙሉ ማንነቱ መጥቶ ሁሉ ነገሩን እንትን ካለ በኋላ አላህ የተወሰነ እድሜ ሰጣቸው ነበር። ከማንነቱ በኋላ እዛችው እፀ ገነት ያልኳት ኬክ ቤት ሄጄ ቢሮአቸው ገብቼ ና ሻይን ጠጣ ብለው ይዞኝ ወጡና ሀጂ አንድ ነገር ልጠይቆት ነው አልኳቸው። ምን አሉ? አሁን ያው የሰሯቸውን ብዙ ነገሮች ነገርኳቸው። ለወደፊት አሁን ምን ያስባሉ አልኳቸው። ማንም አልጠየቀኝም ነበር፣ እንኳን ጠየቀኝ ጄ አሉኝና ለወደፊቱ አሉ፣ አንደኛ ኑሮዬ ሙጎ ተራራ ላይ ይሆናል አሉ። ትዳር መትስዳር እዛው መሰረታለሁ አሉ። ኢስላሚክ ኮሌጅ፣ ከፍተኛ እስላማዊ ኮሌጅ እዛው አገር ቤት ላይ በስልጤ ዞን ላይ ለማቋቋም ጥረት አደርጋለሁ አሉ። እንዳሉትም ሁላችሁም እንደምታውቁት ትዳር መስርቶ ሙጎ ላይ እንትን ብሎ ሀሳቡን
ጀምሮት አቅደውት ወደ ተግባር እየሄዱ ያሉ አላህ ጀነት አልፈርዶስ ይወፍቃቸው አላህ አስፈልገው ወደ አኺራ ሄዱ ወሰላሙ አለይኩም ወራህመቱላሂ ወበረካቱ